ይስጥልኝ እንደምን አላችሁ የኢትዮጵያ ቲያ ዲአይዋይ ተመልካቾቼ እኔ ቲያ ወንድሙ እባላለሁኝ ፈቅዳችሁና መርጣችሁ ወደኔ ቻናል ስለመጣችሁ እጅግ በጣም ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት የምትመለከቱትን የጂንስ ጉርድ ቀሚስ አሰራር ነው። እጅግ በጣም ቀላል የሆነ አሰራር ነው። እንደምትወዱት ተስፋ አደርጋለሁኝ። ወደ አሰራሩ ይዣችሁ ገባለሁ። እዚህ ጋር እንደምትመለከቱት በደንብ የለበስኩት አሮጌ ጂንስ ሱሪ አለኝ። መጀመሪያ ያደረኩት ምንድነው የምፈልገውን ቁመት ልክ ከወሰድኩኝ በኋላ ምልክት አድርጌያለሁኝ። እኔ የምፈልገው ከጉልበቴ ትንሽ ዝቅ ብሎ ያለ ጉርድ ቀሚስ ነው የፈለኩት። እናንተ ከፍ ያለ ከፈለጋችሁ እንደዛ ማድረግ ትችላላችሁ። አሁን ማደርገው የኔ የተተለተለ ጂንስ ሱሪ ስለሆነ አንደኛው ነገር በምፈልገው ቁመት ልክ ከተተለተለበት በታች ቆርጬዋለሁኝ። ቀጥዬ የማደርገው ነገር አንደኛውን የቆረጥኩትን እግር ባልቆረጥኩት እግር ላይ እኩል ለኩል እንደዚህ ከደረብኩት በኋላ በተመሳሳይ ሁኔታ እቆርጠዋለሁ ማለት ነው። ይሄ ምን ያደርግልናል? ጉርዳችን እኩል እንዲሆን ያደርጋል። አንዱ እግር ትልቅ አንዱ እግር ትንሽ አይሆንብንም። ቀጥዬ የማደርገው ደግሞ በእጄ በማሳያችሁ መልኩ እንደዚህ ስፌቱን እኩል ለኩል በመሃል እቆርጠዋለሁ ማለት ነው በመቀስ። እንደዚህ ከለያየሁት በኋላ ተመልካቾቼ እዚህ ጋር ልብ ማለት ያለባችሁ ሁለት የተሰፋውን ስፌት አልቆረጥኩትም። ልክ ስፌቱን ተከትዬ ሙሉ ለሙሉ ነው የከፈልኩት፣ ሁለት ለሁለት ማለት ነው፣ ወይም የመሃሉን የቀደድኩት። ይሄንን እንደዚህ ከቀደር ነው በኋላ የማደርገው ነገር ምንድነው በእጄ ምልክት የማሳያችሁ ልክ ከዚፑ ትንሽ ወረድ ብሎ እቆርጠዋለሁ ማለት ነው ድጋሚ። እንደዚሁም የኋለኛውን ደግሞ ወደ ላይ ከፍ ብዬ በተመሳሳይ ሁኔታ እቀደዋለሁ ማለት ነው። ስፌቱ እንዳለ ነው የሚሆነው። ስፌቱን አልነካውም። ከስፌቱ ጥግ ያለውን ክፍተት ይዤ ነው የምቆርጠው ወደ ላይ። አሁን እንዳያችሁት እንደዚህ ከፋፍየዋለሁኝ። ከዚህ ፑትንሽ ዝቅ ብዬ ነው የከፈልኩት። የማደርገው ስፌቱ ያለበትን ከላይ ስፌቱ የሌለበትን ከስር አድርጌ እንደዚህ ከደረብኩ በኋላ በስፒል አያይዘዋለሁኝ። እንደምትመለከቱት አሁን በደንብ አድርጌ ደርቤው ስፌቱን በስፒል አያይዤዋለሁ። የኋለኛውን ደግሞ በተመሳሳይ ሁኔታ አሁንም ስፌት ያለበትን ከላይ ስፌት የሌለበትን ከስር አድርጌ በስፒል አያይዘዋለሁ። ትንሽ ወደ ላይ ከፍ ብዬ መቁረጥ አለብኝ። ምክንያቱም እንደምታዩት ልክ ስደርበው እዚህ ጋር የታጠፈ አለው። ስለዚህ ትንሽ ወደ ላይ ወደ ኪሶቹ እኩል የሚሆን ድረስ ከፍ ብዬ መቁረጥ አለብኝ። አሁን እንዳያችሁት እንደዚህ ቆርጫለሁ። እዚህ ጋር በደንብ ይታያችኋል። ሁለት ስፌት ያለውን አልነካውትም። እሱ ከላይ ነው የሚሆነው። ስፌት የሌለው ከስር ነው ማደርገው። በተመሳሳይ ሁኔታ በስፒል አያይዘዋለሁ። አሁን እንደምትመለከቱት ሁለቱንም በስፒል አያይዤዋለሁ። ቅድም የቆረጥነው ከስር ያለው እግር ድጋሚ ስለሚያስፈልገን እዚህ ጋር ክፍተት ስላለው ጉርዱ ከስሩ ላይ ማለት ነው እኩል ለኩል ለሁለት ከከፈልኩት በኋላ ድጋሚ እንደዚህ እቀደዋለሁ ማለት ነው። ልክ በጉርዱ ክፍተት ቁመት ልክ የሚሆን ያህል ነው ለክቼ የቀደድኩት። እንደምታዩት እዚህ ጋር አሁን ከክፍተቱ ትንሽ ከፍ የሚል አርጌ ነው የቆረጥኩት። ይሄ የሚለጠፍ ልክ እንደ መጣፊያ የምናስገባው ስለሆነ ማለት ነው። አሁን እንዴት እንደማስገባው ደግሞ አሳያችኋለሁ። ይሄኛው እንግዲህ የፊት ለፊቱ ፓርት ነው አሁን ማሳያችሁ ማለት ነው። እኔ የቆረጥኩበት ፓርት ከፊት ለፊት ያለው ከፊት ለፊት ነው መሆን ያለበት። እንደምታዩት የተተለተለውን ወደ ስር ዝቅ አድርጌ እንደዚሁም የመሃል ጉልበቱ ጋር ነጣ ስለሚል ነጣ ያለውን ወደፊት አድርጌ እንደዚህ ካያያዝኩት በስፒል አያይዘዋለሁ ማለት ነው። ልክ በምታዩት መልኩ በእጅ በማሳያችሁ መልኩ በስፒል ካያያዝኩት በኋላ እሰፋዋለሁ። በተመሳሳይ ሁኔታ የጀርባውንም እንደዚሁ ልክ እንዲህ ካስቀመጥኩት በኋላ እንደገና ከላይ ጉርድ ቀሚሳችንን አድርጌበት እንደዚህ ሸፍኜ በስፒል ሙሉን አያይዘዋለሁ ማለት ነው። የምታዩት ክፍተት ብዙም በጣም ሰፊ አይደለችም፣ በጣም ትንሽ ናት። ስለዚህ እቺን በስፒል አያይዝና ነው የምሰፋው። መጀመሪያ ግን አሁን ማሳያችሁ ከላይ ያለውን ወይም ከዚፑ በታች ያለውን ክፍተት እንዴት አድርገን እንደምንሰፋ አሳያችኋለሁ። እዚህ ጋር ማሽኔን የሚወጣ አለው
ቁልፍ መፍቻ ምናምን ማስቀመጫው ስለሚወጣ አውጥተን ብንሰፋ የበለጠ የተመቸ ነው የሚሆነው። እንደምታዩት የምጠቀመው የጂንስ ክር ነው። ወደ ቢጫነት ያደላ አንድ አይነት እንዲሆን ማለት ነው። አሁን መስመሩን ይዤ እሰፋዋለሁ። የኋላውንም በተመሳሳይ ሁኔታ ልክ ስፌቱ ባለበት ላይ እየደረብኩኝ ነው የምሰፋው። አሁን እዚህ ጋር ሁለቱንም ሰፍቼ ጨርሻለሁ። እንደምታዩት ይሄ ትርፉን ቆርጠን እናወጣዋለን። እዚህ ጋር በእጅ የምታዩት ትርፍ ቀጥዬ ማደርገው ቅድም ያሳየዋችሁን እንደ መጣፊያ ማስገባውን እሱን ደግሞ በስፒል አያይዝና ድጋሚ እሰፋዋለሁ ማለት ነው። መጀመሪያ ላይ ያኛውን መስፋት አለብን። እንደዛ ስናደርገው በጣም ይቀልልናል። ከኋላው የምታዩት ይሄኛው በጣም ትርፍ ብዙ አለው የኋላው፣ እሱንም ቆርጠን እናወጣዋለን በኋላ ላይ። አሁን ይሄንን ልክ ስፌቱ ባለበት በተመሳሳይ ሁኔታ ስፌቱ ላይ ደርቤ ቀስ እያልኩኝ እሰፋዋለሁ ማለት ነው። እንደምታዩት አሁን በጣም የሚያምር ስፌት ነው የሆነው። ተመልካቾቼ ይሄንን ቀሚስ ከሱቅ እንግዛ ቢባል በጣም ውድ ነው። አንድ ጊዜ ጠይቄ እኔ ወደ 45 ብር ነው ያሉኝ ጀርመን ሀገር ጠይቄ። እንግዲህ እንደዚሁ ባሮጌ ልብስ እንደዚሁ ነው ስፌቱ፣ ሙሉ ነገር አንድ አይነት ነበረ። በደንብ አይቼዋለሁኝ እዛ የሰሩትን። አሁን እንደምታዩት ይሄን የኋላውንም እንደዚህ ቀድጄ አወጣዋለሁ። እንደገና ከሰፋ ነው በኋላ ደግሞ ይሄ እንደ መጣፊያ ያስገባ ነው። ትርፉን ከሰፋን በኋላ የሚተርፈውን ቆርጠን እናወጣዋለን። አዲሱን ብትገዙም ውስጡን ገልብጣችሁ ብታዩት ልክ የዚሁ አይነት አድርገው ነው የሰፉት። ስለዚህ ለምን አዲስ እንገዛለን? ቀላል ነገር እያለ የኋለኛውን ትንሽ አጠፍ አድርጌ በጣም በቀጭኑ አጥፌ ነው የሰፋሁትና የገጠምኩት ማለት ነው። ተመልካቾች እንደምታዩት ዝንጥ ነው ያልኩትኝ። የእውነት ነው የምነግራችሁ፣ በጣም ነው የወደድኩት። በጣም የነሱን ለክቼ ከሱቅ ውስጥ የነበረውን ለክቼ በጣም አልተመቸኝም ነበር። አሁን ግን እንደምታዩት በጣም ልኬ ሆኖ እንደምፈልገው አይነት ነው የሰራሁት። እናንተም ቤታችሁ በጣም በቀላሉ እንደዚህ ሰርታችሁ እንደምትዘንጡ እርግጠኛ ነኝ። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ስለተመለከታችሁኝ ከልብ በጣም አመሰግናለሁ ተመልካቾቼ። መልካም ጊዜ። ወዳችኋለሁ። ባይ ባይ።